እንግዲህ ተመልካቾቻችን በዛሬው ፕሮግራማችን እንግዲህ አድርጌ ጋበዝኩላችሁ ከያኔንና አርቲስት ዓለም ፀሐይ ወዳጆ ከኔ ጋር ትገኛለች። ዓለምዬ እንኳን ደህና መጣሽ። እንኳን ደህና ቆየኝ ዘሪውን ይናለሽ። ደህና ነኝ እንዴነ? እንዴት አለሽ? አለሁልህ እግዚአብሔር ይመስገን። እንደው አንቺ አሁን የተለያዩ ስራዎችን እየሰራሽ ነው የምትገኙና በሚትኖሪበትም በአሜሪካን የዚህ የጣይቱ የባህልና የትምህርት ማዕከል ላይ ትሰራለሽ። በዛም ደግሞ ብዙ ተማሪዎችን አፍርተሻል። አሁን ደግሞ በሀገራችን እንቅስቃሴውን ጀመረሻል። እስኪ ስለሱ ትንሽ እንጫወት። አዎ እግዚአብሔር ደግ ነው። እንዳልከው በሰሜን አሜሪካ በተለይም በዋሽንግተን፣ ሜሪላንድ እና ቨርጂኒያ አካባቢ ላሉት ኢትዮጵያውያን ሰፊ ስራዎችን የሚሰራ ጣይቱ የባህልና የትምህርት ማዕከል የሚል ድርጅት አለን። ይህ ከትርፍ ነጻ ሆኖ የተቋቋመ ኢትዮጵያውያኖችን በጥበብ፣ በባህል፣ በታሪክ ሲረዳ የቆየ ድርጅት ነው። አሁን ወደ 21ኛ አመቱን እያስቆጠረ ነው። እርግጥ በዚህ በስደት ዓለም ውስጥ እንዲህ አይነት ድርጅት ይዞ ይሄን ያህል አመት መቆየትና ማካሄድ እጅግ በጣም ከባድ ነው። ይሁን እንጂ እኔም አብረውኝ ያሉትም በቦርድ አባልነት በኮሚቴ አባልነት የሚሳተፉ የወጣትም አንጋፋም የሆኑ ሙያተኞችም ከሙያ ውጪም የሆኑ ኢትዮጵያውያኖች አሉ። ከዛ ሌላ ደግሞ እንደዚሁ በጎ አድራጊዎች የንግድ ህብረተሰቡ እየረዳን ነው ስንንቀሳቀስ የቆየ ነው። ይህ ድርጅት በዚህ በውስን አካባቢ መስረት እንጂ ሌሎች መሰል ማህበራትንና ድርጅቶችን በተለያዩ የሰሜን አሜሪካ ግዛቶች ውስጥ በማቋቋም እንዲቋቋሙ በመደገፍ ዛሬ በተለያዩ ከተሞች አውስትራሊያንም ካናዳንም ጨምሮ እስከ 17 ድርጅት ድረስ አሉ። እነዚህም ድርጅቶች በተመሳሳይ ሁኔታ የኢትዮጵያን ማህበረሰብ በጥበብ እና በታሪክ በማገልገል ላይ ናቸው። በጣም ጥሩ። እንደው ለተመልካቾች ግልጽ ለማድረግ ያው በተሰሞኑ በተለያዩ ሚዲያዎች ላይ እየሰማን ያለ ነውና እንደው ይሄንን ሐሳቡ እንዴት መጣልሽ? እንዴት ወደዚህ ዓላማ ውስጥ ገብቻልሽ? ያንዳንዱ ሰው የየራሱ ፍቅርና እምነት ሱስ አለው። የኔ ሱስ ደግሞ የጥበብ ሱስ ነው። ገና ከልጅነቴ ጀምሮ በዚህ ሙያ ውስጥ የተለከፍኩ ስለሆንኩኝ ከስነ ጽሁፍና ከቲያትር ወጥቼ ማላቅም። እንደውም በስደት ዓለም ለኑሮዬን የሚያሟላልኝና አዳም ይከፍልልኝ ሌላ ስራ እየሰራው ጥበቡን ግን ተሸክሜው ነው ስሰራ የቆየሁት። ጥበቡ ወጪ የሚሸፍን ቀርቶ ራሱ ዳውን ችሎ የሚንቀሳቀስ አይደለም። በዛ ሳቢያም ብዙ ችግርና ህይወት ውስጥ ፈተና ውስጥ ገብቻለሁ። ግን ስለምወደው ስለማፈቅረው ለሙያውም ተገዢ ስለሆንኩ በዛ ሳቢያ ያው ቀጥያለሁ። በዛው ነው የቀጠልኩት። ከዛም አልፎ ደግሞ በህልሜም በውኔም የማስባቸው ትልልቅ ነገሮች ቢኖሩ የጣይቱ ማዕከልን መመስረትና የጣይቱን የእቴጌ ጣይቱን ሐውልት በአዲስ አበባ ማቆም ነበር። ከነዚህ ውስጥ አንዱ አሁን እንዳልከው በአዲስ አበባ ከተማ መጋቢት 4 የምናስመርቀው ማዕከል ነው። መጋቢት 4 ቅዳሜ ጠዋት ከጠዋቱ 3 ሰዓት ጀምሮ በራሱ በተሰጠን ግቢ ይሄንን በአለ ማድረግ አስበናል። እኛም በጣም ደስ ብሎናል። በዚህ አጋጣሚ እንደው ይሄ የጣይቱ የትምህርት ማዕከል እንግዲህ አዲስ አበባ ለሚገኙ የጥበብ አፍቃሪያን ትልቅ የትምህርት የሚያገኙበትና ራሳቸውን ደግሞ በሙያ ብቁ የሚያደርጉበት ነው። እንደው መቼ ይጀምራል ተብሎ ይታሰባል? አድሳቱ እንግዲህ ከጎናችን እንዲቆም ህዝብ እየጠራን ነው። እና እነዚህ ተቋማት መብዛት አለባቸው። ለምን? ሚዲያና ጥበብ ትልቅ ሚና ስላለው ይህን ህብረተሰብ ለመለወጥና ወደ ተሻለ ህይወት ለማድረስ እነዚህ ተቋማት መብዛት አለባቸው ብያምናለሁ። ይሄም የመጀመሪያው ነው እንጂ እኛም ሐሳብ በመላው ኢትዮጵያ የተለያዩ አቅጣጫዎች ላይ ተመሳሳይ ማዕከላትን ለማቋቋም ለመመስረት ለመጀመር ነው እቅዳችን። በጣም ጥሩ። ስለዚህ ብዙ ወጣቶች በዚህ ማዕከል ውስጥ ይማራሉ፣ ውጤታማ የሚሆኑበት፣ ራሳቸውን ብቁ የሚያደርጉበት፣ እንደገና ሀገርን የሚያስተዋውቁበትን እድል ይፈጥራል ማለት ነውና እንደው ከዚህ ጋር ተሞክሮ አሰልጠኞቻቸው ከሀገር ውስጥ ነው የሚሆኑት? ከውጭ ሀገር ነው የሚመጡት? ለምን የውጭ ሀገር ያሉት የዚህ የጣይቱ ማዕከል አስተማሪዎች አሉ እና የልምድ ልውውጥ የሚያደርጉበትን እድል ይፈጥራል አሁን ላለው ኢንዱስትሪ? ምክንያቱም አንደኛ ይሄ ቤት እኛ እንደምናስበው በግጥም፣ በተውኔት፣ በሲኒማቶግራፊ፣ በጆርናሊዝም ወይም በተመሳሳይ የጥበብ ታሪኮች ውስጥ ብቻ ሳይሆን
ኢትዮጵያ ካሏት በተፈጥሮ ካሉ ወይም ደግሞ በዘልማድ ያሉት የየብሔረሰቡ ጠቢባን መተው የሚያስተምሩበት ቦታ ነው መንፈጥረው። ያ ማለት ምንድነው? ለምሳሌ የብራና ጽሁፍ ወጣቱ እንዴት ነው ብራና መጻፍ የሚለውን ነገር በነጻ የሚማርበት በሳምንት ሁለት ቀን ትምህርት ቤትን ከፍታለን። ያ ማለት የሸክላ ስራ ይሁን የሽመና ስራ ይሁን የቃጫ ስራ ይሁን የተለያዩ ባለሙያዎችን በአገር ውስጥ ባሉት እየተሰራ፣ ሌላው ጊዜ ደግሞ የሀገር ውስጥም የውጭ ቱሪስቶችም መጥተው የሚጎበኙት ስፍራ ነው የሚሆነው። አንድም ለቱሪስት መስህብ ነው። በጣም ትልቅ የቱሪስት ገጽታ ማስተዋወቂያ ነው። ሁለተኛ የተለያየ ስፍራ መሄድ አይጠበቅባቸውም። መላውን የኢትዮጵያን ብሔረሰቦች የስራ ውጤት በአንድ ቦታ ውስጥ የሚያገኙበት ነው። ሁለተኛ ይህ የተሰጠን ቤት እጅግ ታሪካዊና የብዙ ነገሮች ጀማሪ ነው። የፍትህ ስራ የተጀመረበት ቤት ነው። የመጀመሪያው ማዘጋጃ ቤት ነው። የመጀመሪያው የቲያትርና የሙዚቃ ቤት ነው። የብዙ ነገሮች ጀማሪ ቤት ነው። ስለዚህ እነዛ ፍትህ በኢትዮጵያ ምን ይመስል ነበር? የማዘጋጃ ቤት አስተዳደሩ ምን ይመስል ነበር? ሙዚቃና ቲያትር እንዴት ነው እዚህ ቤት የተጀመረውስ? አሁንስ የኢትዮጵያ የጥበብ ደረጃው የት ደርሷል የሚለውንም እያንዳንዱን ታሪክ የሚያሳይ ነው እና ኤግዚቢሽንም ይኖረናል፣ ደግሞም እንደዚሁ ሙዚየምም ይኖረናል። የጠቢባኑ እስከ ዛሬ ድረስ ተሰርቶ አይታወቅም በሙያተኞች ላይ። ያንን የሙያተኞችንም ታሪክ የምናሰፍርበት ቦታ ነው። ከተራ የኢትዮጵያ ቅመማ ቅመም ስራዎችና የምግብ አቅርቦቶች ጀምሮ ብዙ ሙያዎችን አካቶ የሚይዝ ቤት ለማድረግ ነው እንግዲህ እቅዳችን። እንደው ምን ትዝ አለኝ፣ አሁን የተለያዩ ነገሮችን ይዛል ብለሽናል እና እንደው ስለ ኢትዮጵያዊ ባህል ምግብ ስናነሳ እንደው አለም ያንቺ የትኛውን የኢትዮጵያን የባህል ምግቦችን ትወጃለሽ ብለን ጥያቄ ብናነሳስ? አይ እኔ ብዙ አለ አይደለም ብሔረሰብ ውስጥ ያሉትን ምግቦች ስበላን ያደግኩት። በጣም ልጅ በሆንኩበት ሰዓት በኦሮሞ ክልልና ባህል ነው ያደግኩት። ከዛም ከፍ ብዬ ደግሞ ምልህ የዚህ የአማራው ቤተሰብ ውስጥ በልቻለሁ። በጣም መቼም የእንጨት ስራቸውን ያየህ እንደሆነ ወደ ወለጋ አኖ ባኮ ምናም የሚሏቸው ቦታዎች ከዛ ጀምሮ ነው። በተለይ ይሄ አነባበሮን የመሳሰሉት ባህሎች በእውነት ከዛ ነው የመጡት። በጣም የሚጣፍጥ በእርጓቸው ያየህ እንደሆነ፣ በጨጨብሰው ያየህ እንደሆነ። ከዛ ሌላ በአማራው ቤተሰብ ውስጥ ያሉትን የወጥ ስራዎችና ቅመማ ቅመሞችን አይቼ ያደግኩ ሰው ነኝ። በጉራጌው ባህል በል፣ በትግሬው አምባሻ በል፣ በእውነት መርጬ የምተዋቸው ነገሮች የሉኝ። በጣም ሀገሬን በጣም በልጅነቴ ስለሆነ የዞርኳትና ብዙ ክፍለ ሀገሮችን ያየሁት የብዙዎቹን የባህል አሰራር ምግባቸውን የወግ እቃቸውን ሳይቀር በጣም አድናቂና አፍቃሪ ነኝ። በጣም ደስ ይላል። እንደው ቤት ውስጥ ቤት ማዕድ የማዘናዳት ቤት ውስጥ ምግብ የመስራት ከልጆች ጋር የማሳለፍ ጊዜ መቼም ቢዚ እንደሆንሽ እናውቃለን እና ለበዓል ወቅትስ እንዴት ነው የምታሳልፊው? በጣም እሰራለሁ ከምታምነው በላይ። እኔ የምቀንሰው ከራሴ የእንቅልፍ ጊዜ ላይ ነው እንጂ የልጆቼ በዓል አያልፍባቸውም። ከጓደኞቼ ከቤተሰቦቼ ጋራ የታወቅኩ ነኝ። በአመት አንድ ጊዜ ደግሞ የዚች የልደታ ማርያም ልደት በሚል ቤቴ ውስጥ እንደሚከበር ህዝብ ስለሚያውቅ የጠራሁትም ያልጠራሁትም ሰው ግቤ ውስጥ ነው የሚገኘው። አለም ጸጋ ዛሬ በዓል አለ በሚል ማለት ነው። እና በዓላትን በጣም አከብራለሁ። ቤቴም እንደዛው በጣም ነው የምሰራው፣ እሰራለሁ። በሱም አላንስም፣ ደህና ነኝ። በጣም ደስ ይላል። እንደው የመጨረሻ አንድ ሁለት ጥያቄዎችን ላንሳ እና እንደው አለም ፀሐይ ወዳጆ በጣም ረጅም ጊዜ በዚህ በአርት ውስጥ ነው ያለሽው እና እንደው በጣም ከምትወጃቸውና ከምታደንቂያቸው ሁለት ሰዎች ብትጠሪልኝ ከሙያ ከግጥምና ከሙዚቃው? ከባድ ነው፣ ብዙ ናቸው። በእውነት በጣም ይቸግረኛል። ግን እንግዲህ የመጨረሻ ጥግ ብለህ ብትጠራ በጸሐፊው በኩል ሲያስተምረኝ የቆየው ጋሽ ጸጋዬ ነው የሚጠራው፣ መምህሬ ነው። በጣም ትልቅ ብዕረኛ ነው። እኔም ስለመጣሽ በጣም አድርጌ አመሰግናለሁ።